ጌታ እግዚአብሔር ቻንስ ከሰጠ ከዚህ በኋላ በቀረ የዘመን ታገለግላለህ? አዎ እንዴ 2016 ለነና ለነና ለበሰቦቼ ለበሰቦቼ የሲክሬት የሲክሬት የደስታ የደስታ በነገሮች ሁሉ በነገሮች ሁሉ የሚባረክበት አመት የሚባረክበት አመት ይሆንልኛል ይሆንልኛል አንተ ሰይጣን አንተ ሰይጣን ኤቨር ኤቨር ከዚህ በኋላ አልያዝም አልገደብም አልያዝም አልገደብም አልያዝም አልገደብም አልገደብም አሁን በዚህ መንገድ የለም አይደለም አንተ አቋርጠ ልትሄድ ዘመን ደርሷል አሜን አልፈለተ ጊዜ ደርሷል አሜን ሁኔታ አይዝም ሶ አይዝም ጠላት አይዝም ሰይጣን አይዝም ማንም አይዝም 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 ማንም አይዝም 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 አሜን አልያዝም በዚህ አልያዝም አንተ በዚህ አመት ወደ 3 ጊዜ ራያ ይታሃል አዎ በእውነት እዚህ አንተ ዛሬ ከማጋ መጣ እዚህ ከማጋ መጣ እኔ ከባለቤተ ከነብራኖ ጋር ነኝ እዚህ ታሉ ቆምስ አዎ እሰይ ዘጋጅ ማተም ለምታ አዎ ማተም አዎ ምንድን ትፈልጋለህ ኢንተርናሽናል ባላት ኢንተርናሽናል አገልግሎት ምንድን ነው ኢንተርናሽናል ሃሌሉያ ምን አልከኝ ኢንተርናሽናል ባላት ኢንተርናሽናል አገልግሎት international labi አንተ ያየው ራይ ምንድነው ምን አይተ ነው እኔ ራይ ያየሁት እጅ እንድትጨንልኝ እየጠየኩ ነበር አ ከብዙዎች ሰዎች ውስጥ እየጠየኩ ነበር ብዙዎችን ከጫንክ በኋላ መጨረሻ አካባቢ እንድጨነ እኔን ጨነ ከእንግዲህ የስከት ዘመኔ ነው ብላል ሳምንት ነው ሳምንት ሊሆን ነው ከእንግዲህ ከእንግዲህ በቃ የድል ዘመኔ ነው እነሱ ነው በእውነት አሜን ያው በርካታ ሰዎች ወሸኝቻ አማና መመለሰ ነው አንተ ልክ በራይ እንዳየክ አይታ ለዚህ ጋር ብዙ አንበረ ማሁን አዎ ልክ ሰው ሲቀመጥ ወደ አንተ መጣ በእውነት ዘርጋጅን ምን ልበ ከእንግዲህ ከእንግዲህ አ የድል ዘመኔ ነው አሜን አሜን የምን ዘመን የድል ዘመኔ ነው አንተ ሰው ሁሉ ያየ ሁሉ ይወዳል ከዚህ በኋላ አሜን ያየ ሁሉ ያገራ አሜን ወስ ይሳካልከ አሜን ሆነልሃል እሺ አልታሰርም በል አልታሰርም ድገም አልታሰር ዛሬ ኮ ባልጸሊ 11 ወር ልትታሰር ነው ከዛ ደሞ ስትወጣ ህይወት ልበላሽ ነው ከዛ አንተ ሳትወጣ ባለቤት ትሞታለች እናት ትሞታለች ታስሪ አንተ ይያለክ ጌታ አንተን ይወድሃል አሜን ጌታ አንተን ይወድሃል እንደ ድንገት አርጎ አንተን ለማሳሰብ ምዝራዊ ሰዎች አለ በኢዳ ተገባለ አሎ ኢዳው ካቅን በላይ የሆነ ስለ ያለው ጉዳዮች ከባድ የሆነ ነው እኔ ከፊት በኩል ያለው ህይወት በጣም እጅግ በጣም የሚያስጠላ ህይወት ሰይጣን አንተን ልከት ለአንተ ይሄ ብርሃን ከዛሬ ውጭ በህይወት አንተ በዛሬ ቀን በዚህ ጉባኤ ውስጥ መገኘትም ድንቅ ነው ባትገኝ ዛሬ ባይጸልይ ኖሮ ከዚህ በኋላ መቆም አትችልም በቃ መቆም ሰላም አታገኝም በእናትህ ሞት ላይ አትገኝም በባለቤትህ ሞት ላይ አትገኝም ሴትነሳ ስራ ሁሉ ይበላሻል ጉዳይ ከባድ አዋጅ ነው የሚሆነው ሰይጣን ሊያጠፋ ነው አንተ የተዘጋጀው አንተ ኦርቶዶክስ ነህ እንዴ ኦርቶዶክስ ነህ እሺ ያንተ ስም በሶስት ጠንቋይ ቤቶች አያለሁ በቆጂ ላይ አያለሁ አሳላ ላይ አያለሁ አሳሳ ላይ አያለሁ የሰዎች ስም እየጠራው እኔ አንተን ከሰው ጋር አላጣላም እንጂ መጥፎ ጉዳዮች ነው የማየው አንተ ማለት ትለፋለህ ባዶ ትሰራለህ ባዶ ድካሚ ባዶ ህይወት ባዶ ሆኗል እህ የቤተሰብ ሸክም አለብህ ትለፋለህ እንጂ ባዶ ነህ
በራስን ጠርታ ጥርት አርጋል ባዶ ሌላ ሰው ደሞ ጠርተም ተጠርተም መጥቶም ሄደም ሞክራል ነገሮችን ቢብሏል ከጥሎ ትልቁ ስጋት አለም ስለእናንተ ትጨነቃለ ወንድም ለስሙ ዶክተር ይባል እንጂ ራሱ ችሎ መቆም ያልቻለ ሰው ነው ስለሱ ጭምር ትጨነቃለ እግዚአብሔር ሆይ በል እግዚአብሔር ሆይ በል እግዚአብሔር ሆይ አንተ አሁን ስለ ትንቢት አታውቅም ስለ ነቢይ አታውቅም ስለ ብዙ አንተ እውቀት የለም ግን አንተ እዚህ ሆኜ ልጸልይልክ እታውጂ ይከፈሉ አዎ ይከፈሉ በእናት ላይ መጣው የሞት አዋጅ ይሻር ይሻር አዎ እናት ሽባ እንድትሆን ቀኝ ፓር ሽባ እንድትሆን ባለቤት እንድትሞት አንተን ለብቻ ሊያስቀርክ የተዘጋጀው አዋጅ ሁሉ አንተ ሰው ደስ ይበልክ። እዚህ ፓስተሮች አሉ፣ ነቢያቶች አሉ፣ ዘማሪዎች አሉ፣ የቆዩ ጴንጤዎች አሉ። ስንት ሰው እያለ አሜን። እጃችሁ ከፍ አድርጉ። አዲሱ ዓመት የሐዘን ዓመት አይሆንም። አሜን። የለቅሶ አይሆንም አይሆንም የኪሳራ አመት አይሆንም አይሆንም እስያኔ አይሆንም በሳንደክ አይሆንም እስያኔ አይሆንም በሳንደክ አይሆንም እስያኔ አይሆንም በሳንደክ አይሆንም አሜን አሜን የሐዘን አመት አይሆንም የለቅሶ አመት አይሆንም የኪሳራ አመት አይሆንም እስያኔ አይሆንም በሳንደክ አይሆንም ናይስ እሱ ምንሽ ነው ባለሽ ነው እ ሰላም በይ በደንብ እስቲ ለጌታ ማን ነው የሚያጨበጭብ እስቲ ንገሩልኝ መርቶ ለዛ ለጠላቴ እዚህ ጉባኤ ሁሉ እያየ ይወድሻል ብለህ ይቅፍ አድርጋት ይቅፍ አድርጋት ደስ ሃሌሉያ አሁን እንዲህ ነው የምትሆነው ዘርጋጀን ይወታቸው ሙሉ ይቀየር ይቀየር ታሪክ ሙሉ ይለወጥ ይለወጥ ለምን እንደሆነ አንቺ ሐክሞች ካንሰር እንዳለብሽ ላንቺ ተናግሮሽ ለሱ ያልተናገርሽው እንደነቅጣ ምን አልሽ መጀመሪያ ካንሰር አለብሽ ማጻፍ ገባኝ ቆይ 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 ይሄ ለሱ አንቺ አልተናገርሽው የለም ማለት ከዛ አንድ አውጪ ምላስሽ ነው አውጪ አውጪ ምላስሽ ዞሪ ወደዚህ እስኪ አልሞትም በይ አልሞትም ና እዚህ ጋር ብቻ እንዳልቀር ብላ ፈርታ ነው እንጂ እሷ ካንሰር መጥፎ ካንሰር አለባት ትወዳታለህ ቢያማትም ትወዳታለህ በጣም ቢያማትም አወዳታለሁ ልጅ ባትወልድም አወዳታለሁ ሰይጣን ያሰበው ሌላ እግዚአብሔር የሚያውቀው ሌላ አሜን ሰይጣን የሚያስበው ሌላ በትራንስፖርት ገና ከሀገራችሁ ተነስታችሁ ወደዚህ ሀገር ገና ወደ ወላይታ ከገና እየመጣችሁ በማለ አንቺ እንባ አንቆሽ እንዴ አላለቀሽም በጌታ ፊት አላለቀሽም አልቀሰሽ ገና እየመጣሽ መንገድ ላይ አላለቀሽም አልቀሻለሁ ይሄን ጌታ አይቷል አሜን ደስ ያለው ጌታ ነው ያክብር እስቲ ለጌታ ክብር ጨምጨባ ለታ ደስ ያለው እስቲ እስቲ እኔ አልሞትም በስቲ ድገም እስቲ እኔ አልሞትም ወደ 300 ሺህ በላይ ነው በላይ ነው አንተ ስራ ሁሉ አትሳካም አይደለም አይሳካ ዛሬ እጅ አስቀምጫለሁ ታሪካችሁ ተቀይረው ደስተኛ ሆናችሁ ዋን ፈውሽ ያለ አሜን ሳምንት እንገናኛለን አሜን አሁን ሄልዝ ቼክ ታደርጊያለሽ አሜን ለጌታ እስቲ ደስ ያለው ሰው ያጨብጭብ ታሪክ ይቀየር ምርኮ ይመለስ ይሳካልሽ ቻው
ሃሌሉያ ክብር ለታ